بسم أب وولد ومنفس قدوس أهدو أملاك أمين. بمجمريام بكريستوس كريستيان بولد ولود بمنفس قدوس منفس عويانيت سنياتو يكريستوس بيت سبوت يناتاتشن يكدس دنجل مريم ياسرات يادر على جوج بوددننا بافكرن بجيتاتشن بأملاكاتشن فمدعني تاتشن بيسوس كريستوس فسوم سلامتا سلام لات شوهلو أمين يجي تاتشن ياملا كاتشن يمدعني تاتشن ييسوس كريستوس سمو كازنا فالم اس كازنا فالم كازهاي موجا اس كازهاي مجبيا يكبرنا يتمسك جني هون اللن ديوم مات اللي يومنا ناتو ناتاتشن مبيتاتشن قدس دنجل مريم سما يكبرنا يتمسك جني هون اللن قدوسان ملائكت قدوسان صادقان قدوسان سمايتات اندي يكبراتشو اندي يمتناتشو يكبرنا يتمسك جني هون اللن عندهم هلاتشو ميماتو ميديا مراه قبر تكتاتيوش بيالاتشو بيت يكزاوير عملاك سلام النافكر هنان تغاري هون لاتشوهم ينن مراها قبر بيسر عبوتاتشو بيمن رابيتاتشو بمنت يمتادمتو يكدوسان رديت كنان تغارنو اندهم كتالاتاتشن كدعويلو سسرات النفتالن كازن مدوين دنالن ولاتشوهم يماتا ميديا مراها قبر تكتاتيوش بهاجر استم بهاجر مياللاتشو ينن منفساوي چانال هلگيزي بيهلة توسات سلاتشو لايك سبسكرايب بمادرك اندهم لليلو چيتوش ناون دموش بمادارس شريا درگاتشو منفساوي قديتاتشون سلاتوتاتشو يكدوسانو بركتي درساتشو آمين. اندهم يهلة تمرا قبروش هلگيزي سلم من نلك وده چانالاتشن بمقبات يمتاقن يمونون انگلس علن አሁንም በደጋሚ የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን አሜን። እንኳን ለእናታችን ለቅድስት ባታ ለማርያም ወርሃዊ መታሰቢያ በዓል عندهم بزي چلت تاسفو لميولو قدوسان ورهاوينا امتاوي متاسفيا بالاچو بسلام ادرساتشو ادرسن يتكبراتشو يلو الگزيابير بيت سووچ يناتاچن يقدس تدنگل ماريام اسراتي ادرالجوچ يقدوسان ملائكت يقدوسان صاركان የቅዱሳን ሰማይታት ወዳጆች ከዚህ በመቀጠል ታምረ ባታ ለማርያም የእናታችን የቅድስት ባታ ለማርያምን ታምር እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንዳም ላክ በተባሉ በወልድ በመንፈስ ቅዱስ ስማምኜ የምነግራችሁ የቤተ ክርስቲያን ልጆች ወንድሞቼ ስሙ። እግዚአብሔር ያክብራችሁ መላእክትም ጻድቃንም ምስጋናዋን መፈጸም የማይቻላቸው የእመቤታችንን ታምር ለመስማት አይነ ልቦናችሁን ያብራላችሁ። በረከቷ ልመናዋ ከንጉሳችን ጋር ለዘላለም ይኑር። ከታምር አስቀድሞ ይህን ነበብ ዝውም ምዝነ ልቦናቸውን ከብተው ይስሙ። በብራይስጥ ማርያም የምትባል እመቤታችንን ክብሯን ልልናዋን ምስጋናዋን በልቦናቸው አሳድሩ አኑሩ። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ዮሐንም እመቤታችን ከነርሱ ልትወለድ ተፈጠረች። አዳምም እመቤታችን ማርያም ከርሷ አብላክ እንድትከፈል ከዮሐንም ማኅፀን እንድትወለድ አውቆ ዮሐንን ሕይወት የነሽላት ነበር።
የመቤታችን ክብሯ ምስጋናው ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር ሊሰማውስ የሚቻለው ምን ጆሮ ነው ሊወስነውስ የሚቻለው ምን ልብ ነው አስቦ ሊደርስበት የሚቻለው እንደምን ያለ ህሊና ነው ነገር ግን የተቻለንን ያህል ከምስጋናው አጥቂትን ነግራቸዋለን መቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር ከሙሴ ጀምሮ እስከ ሲል ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር የመቤታችን ትውልድ በአባቷ በኩል ከንጉሱ ከዳዊት ወገን ነው በእናቷ በኩል ከሊቀ ካህናቱ ካሮን ወገን ነው አባቷ ስም ኢያቄም ነው የእናቷም ስም ሐና ነው ስጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ስለማን ተሰጠው ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳን አልተቻላቸውም በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና እንደመቤታችን እንደማርያም ያብ ማረፊያ የሆነ ማን ነው እንደመቤታችን እንደማርያም የወልድስ ማደሪያ የሆነ ማን ነው እንደመቤታችን እንደማርያም የመንፈስ ቅዱስ ቤት የሆነ ማን ነው ለሰው ኃጢአት ሳይሰራ መኖር ይቻለዋልን ከራቱም ባሪያት ከተፈጠረ ሰው ከመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰረ የለም መቤታችን ማርያም ከመላእክት ይልቅ ንጽሕት ናት መቤታችን ማርያም ከሴቶች ሁሉ ትበልጣለች የመቤታችን ማርያም ሐሳብ እንዳምላክ ሐሳብ ነው የመቤታችን ማርያም መልኳ እንዳምላክ መልክ ነው ያምላክን መልክ ይመስላል መቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው እመቤታችን ማርያም አምላክን በድንግልና ወለደችው እመቤታችን ማርያም በነቢያት ትነገር ነበር እመቤታችን ማርያም በሐዋርያትም ትነገር ነበር እመቤታችን ማርያም በፍጥረት አንደበት ሁሉ ትመሰገናላችና የቤተ ክርስቲያን ልጆች አክብሯት ለእናንተ ለሃጣን መድኃኒታችሁ ስለሆነች በጎ አገልግሎት ለሚያገለግላት ዋጋውን ተሰጠዋለች ሳትጠራጠሩ በፍጹም ልቦናችሁ መኑባት እርሷ መድኃኒታችሁ ናትና በስሏም ፊት ስገዱ ለስሏ ያልሰገደ ግን ከቆመበት ቦታ ይጥፋ ስም አጠራሩም አይታወቅ በሰማይ ያሉ መላእክትም ይደረግ ይሁን ይበሉ ለመቤታችን ስግደት እንዲገባ ሶስት ጊዜ ሰግድልሻለሁ እሰግድ ለኪ እሰግድ ለኪ እሰግድ ለኪ እግዚአብሔር ካንቺ ሰው እንዲወጣ ካንቺ ወጣ እመቤቴ ማርያም ወይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳን እንዳመሰገነሽ እኔም አመሰግንሻለሁ የጠፋው በጋ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ እግዚአብሔር በእደይን የጣላት የሔዋን ጽኑ የሚጎዳ ማሰሪዋ ባንቺ የተበጠሰላት የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ እመቤቴ ማርያም ሆይ ደስ ይበልሽ በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ካንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ባንቺ ባህሪ ካንቺ ወለድ ዘንድ ይወደድ እመቤቴ ማርያም ሆይ ደስ ይበልሽ እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል
ማይተ መድንግልና ሳይለወጥ ንጉስ ክርስቶስን የወለድሽ እመቤት የማርያም ሆይ ሰላምታ ይገባሻል ልዩ መድኃኒታችን በመወለድሽ እናትም አገልግይም ተብለሻልና እግዚአብሔር ባይርሽን ባይር ያድርጎ ባለማልነትን አግኝተሻልና እመቤት የማርያም ሆይ ሰላምታ ይገባሻል እኛ ከምንወደው እርሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በሁለት ወገን ድንግል የሆነች ማለትም በድንጋሌ ሥጋ ድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምሪ ነው ከካህናት ወገን የምትሆን ሐና የምትባል ሚስት ያገባ ኢያቄም የሚባል ከነገደ ይሁዳ የተወለደ አንድ ሰው ነበር ሁለቱም እግዚአብሔርን የሚወዱ እግዚአብሔር የሚወዳቸው ደጋጎች ነበሩ እግዚአብሔርም በሰራው ሕግ ጸንተው ይኖሩ ነበር ሚስቱ ግን መክና ትኖር ነበር ልጅም ስላልነበራቸው አዝነው ተክዘው ይኖሩ ነበር ዕለት ዕለት ወደ ቤተ እግዚአብሔር እየሄዱ ልጅ ይሰጣቸው ዘንድ በሐዘን በለቅሶ ልመናቸውን ወደ እግዚአብሔር አምላክ ያቀርቡ ነበር ከገንዘባቸውም ከፍለው ለድሆች ለጦማዳሪዎችና ለቤተ እግዚአብሔር ይሰጡ ነበር እግዚአብሔር ልጅ በመስጠት ልመናቸውን ይቀበላቸው ዘንድ ይደረግልናል በማለት ተስፋ ጸንተው ይኖሩ ነበር ከለታትም በአንድ ቀን ሐና ሚስቱና ኢያቄም መጥተው ወደ ተክል ቦታ ገቡ ቁመውም ሲጸልዩ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ልጅ ስለሌላቸው ፈጽመው አዘኑ ካዘናቸውም ብዛት የተነሳ አንቀላፍቷቸው ተኙ ሐናም ተኝታ ሳለ በባሏ በኢያቄም እጅ በትር እንደተያዘች ያችን በትር አብባ ፍርታ አየቻት ሁለተኛም እሱ በሐና እጅ ከፍሬ ሁሉ የሚመስል የሌለው የሚጣፍጥ መልካም ፍሬ ተይዞ አየ ከንቅልፋቸው በነቁ ጊዜ ደስ አላቸውና በመኝታቸው ስላዩት ነገር እርስ በርሳቸው ተነጋገሩ እግዚአብሔርንም አመሰገኑት ከዚህ በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸው ገቡ ከዚህም በኋላ ሐና ጸነሰች ጽንሷም ታወቀ የሰጠኝ ልጅ ለእግዚአብሔር መባ አድርጌ ሰጣለሁ ብላ ለእግዚአብሔር ተሳለች ሁልጊዜ በጾም በጸሎት ተወስና በፍጹም ደስታ ለድሆችና ለጦማዳሪዎች ምጽዋትን ስትሰጥ ኖረች ይህን ሁሉ ስላደረክልኝ ፈንታ ለእግዚአብሔር ምኖሮ ታደርግለታለሁ ብላ በልቧም አሰበች ለመስዋዕት የማይሆነውን ምግብ ሁሉ ከመብላት ትከለከል ነበር ስግደትም ታበዛ ነበር የሰጣትን ይጠብቅላት ዘንድ ወደ እግዚአብሔር አምላክ ልመናም አበዛች ከስድስት ወር በኋላ ያና ጽንሷ ታወቀ የሷ ዘመዶች የባሏም ዘመዶች በሰሙ ጊዜ ወደ እርሷ መጥተው የሕፃንነት ዘመን ካለፈ በኋላ ላንቺ የተደረገ ይህ የምንሰማው ነገር ምንድነው አሏት መጽነሷንም ያዩ ዘንድ ማህፀኗ እንዳሰሱ አይኗ የታወረ ከክብርት ሐና እናት ዘመዶች ወገን የአርባ ሳል ልጅ የምትሆን አንዲት ሴት ነበረች ምንም ምንም ሳታውቅ አይኗን በዳሰሰቻት ጊዜ ፈጥና ዳነች ብጽዕት ሐና ሆይ ብጽዕት ይገባሻል አለቻት ዓለም ከተፈጠረ ጀምሮ እንዳንቺ በማህፀኗ እውራን አይን የሚያበር የለምና ዘመዶቿም ሰገዱላት ብጽዕት ሐና ከአጥቢያ ኮከብ ፀሐይ እንደሚከብር በእርሷ ላይ ከበረች ዝናዋም በሀገሩ ሁሉ ተሰማ ድውያንን ሁሉ ህሙማንን ሁሉ እያመጡ ማጸኗን እየዳሰሱ ይፈወሱ ነበር
فترتم هلو بمعزن وعسال امو معنن يفوس بتولد جيزين دمني علي هنالو يسرائيل لجوتشم بسمو جيزي تسبسبو سلزي نگر من النلالن نهو ياك امنا هاننا يسرائيل منغستات افو هاننامس انساسا لج بمعيز انواتادنا لجنا ونالاي لتنك سبن ميدل تبابالو كنر سماندو يه من ياسدن نكاتشوهال موسين دس عفو بدن جاي وغرن النگر لاتشوزن نوالاتشونا هلو متكاترو من فك الليليت بهونا جيزي سمو غابرئيل يمي بالملاك كسما يوردو بزمد يكبراتشو ياك امنا هانا هوي تنسوالاتشو ديوانو سود يمي بالترارا موسداتشو انيان كاروي سيطان وطمر تادننا مفراتن موددن يتملات سمو ماريام يمت بالبزياتو لدد ودت انت نگراتشن انملسنا يسنسوا مورات بتفز امجيزي بغنبو تاندكن كتسها يمت تابراسي تلجن ولدج يملكوام دم قباتوام كمارك سكري لك دس ياسنيال يمازوام شتاكشتو اللوي لك يبلتال زمدو چوان ناگورو ويتو چوان بسمو جيزي فز امو دس سالات چوننا تسب سبو ودر سوامتو ودرسو عمتو جوان بايو جيزي فس موادن نكو ارس ورسات شو مندزي چالج بلاتينا كتواي تنان نوك امتبابالو رقا اقزيابي هير برسو عدروالينا يقزيابي هير براحان بسو نتو عمل توالينا كياك امنا كميستو كان ناگار دس يالات شو يقزيابي هير انچرن نتي تناغرو سواتك انتك امتو ያችንም ብላቴና ስሟን ማርያም ማሏት የእግዚአብሔር ስጦታ ማለት ነውና ሰባቱም ቀን በተፈጸመ ጊዜ ወደ ቤታቸው ገቡ ያቄምናና ልጃቸውን ማርያምን ሲያሳድጉና ስለ ልጃቸው ሳቸው ስላደረገችላቸው ሁሉ እግዚአብሔርን ፈጽመው ሲያመሰግኑ 3 ዓመት ያክል ኖሩ በጾም በጸሎት ተወስነው ለድሆችና ለጦማዳሪዎች ምጽዋትን እየሰጡ በጎ ስራን በመስራት አበዙ ልጃቸውን ማርያምን በንጽህና ሲያሳድጉ 3 ዓመት በተፈጸመ ጊዜ አና ባሏን ያቄምን ወንድሜ ሆይ ልጃችን ለቤተ እግዚአብሔር ጻይታ አድርገን እንድንሰጥ ልጃችን ለቤተ እግዚአብሔር ልታገለግል ነው እንጂ እዚህ ዓለምኛ ልታገለግል እንዳልተሳልና አስባለችው ያቄም ምህንን ነገር ከሚስቱ በሰማ ጊዜ ለመንገድ የሚሆነውን ስንቅና ለቤተ እግዚአብሔር የሚሆነውን መባውን አዘጋጀ ቤተሰቦቻቸውና ባልንጀሮቻቸውን ዘመዶቻቸውን ሁሉ ጠሩ ልጃቸውን ይዘው ወደ ቤተ መቅደስ አገቧት كهانات ببيت مقدس يعلو هلو بسمو جيزي نرسو لمك قبل واتو منفساوي سلام تاستو عجو ياك امنا هاننا ميستوم لجاتشون ماريا منا مسجنو عجو بانورو تهدم فز امو باركو عجو غزيابي هير حزن عجون بونت تك ابلو عالدنا شروع متهون بزي چلج دس عسنگي تو عجو عالدنا لعجو መቤታችንን ለእግዚአብሔር እናትነት የተመረጥሽ ንርክብርት ሆይ ፍቅሪ ገባሻላሉ አጣቀፈው ይዘው በታሳስ 3 ቀን በእግዚአብሔር ፍቅር ወደ ቤተ መቅደስ አገቧት ለመንዋ ክብሯ ለዘላለም በእውነት ለሁላችን ይደረብን አሜን كذي بمكتل سلك الدستنا تاتشن سلبا تالي ماريام يهنن انن ناقرالن بسم آب وولد ومنفس قدوس آدو عملاك آمين
እመቤታችን ቅድስት በዓታለ ማርያም በ5485 ዓመተ ዓለም ከአባቷ ከቅዱስ ኢያቄምና ከእናቷ ከቅድስት ሐና እምሊባኖስ ትወጽእ መርዓት ከሊባኖስ ሙሽራ ትወጣለች ተብሎ በተነገረው መሠረት ነሐሴ 7 ቀን ተጸነሰች። እንዲሁም ግንቦት 1 ቀን ሊባኖስ በምትባል ወረዳ በብጻት እንደተወለደች የቤተ ክርስቲያን ታሪክ በሰፊው ያስረዳል። በጾም በጸሎት ባስጠብጾ የተገኘች ናትና ንጽሕት በመሆኗ ማኅደረ እግዚአብሔር ሆናለች። ከዚህም በኋላ እመቤታችን መዋዕለ ጥብ እስክታደርስ ድረስ በአባቷና በእናቷ ቤት 3 ዓመት ያክል ተቀመጠች። ኢያቄምና ሐና ልጃቸውን ሲያሳድጉና ስላስተደረጋቸው ሁሉ እግዚአብሔር አምላክን ፈጽመው ሲያመሰግኑ 3 ዓመት ያክል ኖሩ። በጾም በጸሎት ተወስነው ለድሆችና ለጦማዳሪዎች ምጽዋት እየሰጡ በጎ ሥራ መሥራትን አበዙ። ልጃቸው ድንግል ማርያምን በንጽሕና ሲያሳድጉ 3 ዓመት በተፈጸመ ጊዜ አና ባሏን ኢያቄምን ወንድሜ ሆይ ልጃችንን ለቤተ እግዚአብሔር ብጻይት አድርገን እንስት፣ ልጃችን ቤተ እግዚአብሔርን ልታገለግል እንጂ በዚህ ዓለም እኛን ልታገለግል እንዳልተሳል ናስብ አለችው። ኢያቄምም ይህንን ነገር ከሚስቱ በሰማ ጊዜ ደስ አለው። ነቢይ እግዚአብሔር ዳዊት ልጅ ሆይ ስሚ፣ እይ ጆሮሽንም አዘንብይ፣ ወገንሽን የአባትሽን ቤትርሽ ንጉሥ ክርስቶስ ውበትሽን ንጹሕ ባሕርይሽን ወዷልና ብሎ እንደ ተናገረ ለወላጆቿ የብጻይት ልጅ የሆነችው እመቤታችን ቅድስት ድንግል ማርያም ሆይ ዘውድ ሳይወለድ አፉ እህል ሳይለምድ ከእናትና ከአባቷ ተለይታ ታኅሳስ 3 ቀን በ3 ዓመት ወደ መቅደሰ ኦሪት ገብታለች። በዓታለ ማርያም ማለት የድንግል ማርያም ወደ ቤተ መቅደስ መግባት ማለት ነው። ከዚህም በኋላ በ3 ዓመት ልተተ ሕፃናትን ፈጸመች። አበመ እያለች ታጫውት ጀመረ። እነርሱም ከእንግዲህ ወዲህ ስለት መበለት ይሆን ዘንድ የለምና ወስደን እንስጥ ብለው ይዘዋት ወደ ቤተ መቅደስ ሄዱ። ዘካርያስም ሕዝቡን ሰብስቦ ጉባኤ አድርጎ ሲያስተምር አቆያቸው። ከዚያውም ደርሶ እነሆ ተቀበሉን አላቸው። እነርሱም እንቀበላለን ብለው ቢያዩዋት ከፀሐይ 7 እጅ አብርታ እንቁ ባሕርይ ይመስላ ታየቻቸው። እነርሱም እኛ ይህንን የመሰለች ፍጡር ምን እናደርጋታለን? ምንስ እንላለን? ምንስ እናደርግላታለን? ብለው ሲጨነቁ ከዚያ መካከል እመቤታችንን እግዝእትነ ማርያም መንፈሳዊ ረሃብ ተነሳስቶባት ምርር ብላ ለቀሰች። ያን ጊዜ መልአኩ ፋኑኤል መሶበ ወርቅ ኅብስት ጋር ይዞ በብርሃን ጽዋ ስቴ ሕይወትን ይዞ ረቦ ታያቸው። ሕዝቡም ዘካርያስን አባታችን፣ ይህ የወረደው ክብር ላንተ እንደሆነ ተነስተ ታጥቀ እጅ ነስተ ሰግደ ተቀበል አሉት። ካህኑ ዘካርያስም እሺ ብሎ እጅ ነስቶ ሰግዶ እቀበላለሁ ብሎ ሲያይ ወደ ሰማይ ራቀው። ከሕዝቡም እያንዳንዱ እየተነሱ እንቀበላለን ብለው ቢያዩ ወደ ሰማይ ራቃቸው መጠቃቸው። ከዚህም በኋላ ዘካርያስ ሐናን ጠርቶ እናንተ ለእንግዶች የወረደ ክብር እንደሆነ ሕፃኒቱን ይዘሽ ወደዚያ ፈቀቅ ብለሽ ተቀመጭ አላት። እርሷም ሕፃኒቱን ይዛ ወደዚያ ፈቀቅ ብላ ተቀመጠች። መልአኩም ከራሳቸው ረቦ አልወረደም።
ሁለተኛም ዘካርያስ ሐናን ጠርቶ አምላከ እስራኤል የሚያደርገውን ነገር የሚያውቅ የለምና ሕፃኒቱን ከዛ ትተሽ አንቺ ወደዚህ ነይ አላት። እርሷም እሺ ብላ ሕፃኒቱን እዛው ትታ ወደ እርሱ ሄደች። ያን ጊዜ መልአኩ ፋኑኤል ወርዶ አንድ ክንፉን ጋርዶ አንድ ክንፉን አጎናጽፎ ኅብስቱን አብልቷት ወይኑንም አጠጥቷት እመቤቴ ሆይ መንገድ ባስመታዎች ማሪኝ ብሎ የብርሃን መሶብ የብርሃን ጽዋውን ይዞ ወደ ሰማይ አረገ። ሕዝቡም የምግቧ ነገር ከተያዘ ከሰው ጋር ምን ያደርጋታል? ቦታዋ ከቤተ መቅደስ ይሁን እንጂ ብለው ዙፋን ዘርግተው ምንጣፉን አንጥፈው መክድን ግራና ቀኙን መጋረጃ አድርገው ከቤተ መቅደስ ዘንድ አኖሯት። ይኸውም የተደረገው የታኅሳስ የባሕታ ለማርያም በዓል ዕለት ነው። እመቤታችን ቅድስት ድንግል ማርያም ኅብስተ ሰማይ እየተመገበች ስቴ ሕይወት እየጠጣች ከመላእክት ጋር እየተጫወተች 12 ዓመት በቤተ መቅደስ ተቀመጠች። እመቤታችን እግዝእትነ ማርያም በቤተ መቅደስ ሳለች ትበላ የነበረው ኅብስተ ሰማያዊ ትጠጣ የነበረው ስቴ ሕይወት የት የተገኘ ነው ቢሉ በገበሬ እጅ ያልተዘራ በቤተሰብ እጅ ሁሉ ያልተሰራ በእግዚአብሔር እጅ የተፈጠረ ያማረ የተመረጠ ነው እንጂ። እመቤታችን እግዝእትነ ማርያም በቤተ መቅደስ ሳለች አይሁድ ተሰብስበው መከሩ። ምክሩስ እንዴት ነው ቢሉ ሳሚናስ ሞቶ የተነሳ ዕለት ነገረን። ነገር ሁሉ ረሳችሁ፣ ሰማይና ምድርን አመቅ አየርን የፈጠረ አምላክን ትወልዳለች ብሎ ተናግሮ አልነበረምን? ኢያቄምና ያሐና ልጅ እኛን እስከ መቼ ድረስ ባሮች አድርጋ ትገዛናለች? ያ አምላክ የሚባለውን ሳትወልድ ይህን ጊዜ ውሃ ውስጥ ጣሏት ብሎ ሰደዷቸው። እነርሱም እንገላለን ብለው ሄዱ። ቤተ መቅደሱ አራት ማዕዘን እሳት ሆኖ መላእክት ሰይፍ ሰይፋቸውን መዘው ረበው ታዩአቸው። እነርሱም እርሷን እሳት ፈጃት ብለው ተነሱ። ወደ ቤታቸውም ድረስ ሄዱ። በማግስቱ አይሁድ ከቤተ መቅደስ ቢደርሱ እመቤታችን እግዝእትነ ማርያም ደህናዋን አገኟት። ተመልሰው ሄደው ለዚያ የላኳቸውን ሰዎች ጠርተው ምነው ገደላችሁን? ከውሃ ጣሏት ብላችሁን አልነበረ? ምነው ትላላችሁ መጣችሁ? አሁንም ሂዳችሁ ግደሉና ከውሃ ጣሏት ብለው ቢሰዷቸው እነርሱ እንገላለን ብለው ቢሄዱ መንገዳቸው ዱር ገደል ባህር ሆኖ ቆያቸውም ተመልሰው ሂደው ሲነግሯቸው ይህ ሁሉ የምትጫወትብን በአስማቷ አይደለምን? የእሷንስ አስማት የሚያጠፋ አስማተኛ እንፈልግ እንጂ ብለው ተማከሩ። እየራሳቸው ቢበተኑ መጥቁል የሚባል አስማተኛ በምትሃት መጫኛ የሚያቆም አገኘ። ከዚያም ደርሰው በሐና በኢያቄምና በእኛ መካከል ትፈርድብን ትፈርድልናለ ብለን መተናል። እነርሱ ጌቶች እኛ ባሮችን አድርገው ሊቀሩ ሥራ ይሠራሉ አሉት። ከእነርሳቸውም የበለጠ ልጃቸው አስማተኛ መቅደሳችንን እሳት፣ መንገዳችንን ዱር ገደል ባህር እያደረገች አስቸግራናለችና እሷን ታጠፋልናለ ብለን መተናል አሉ። እርሱማ ይህማ ምን ይቸግረኛል? እግዚአብሔርን ቅሉ እየዞረ አዞረዋለውና ብለው መጥተው ሂደው በዚያ ይሄዳል። ዋጋዬንም ከሰጣችሁኝ እሺ እንደ እርሱ አጠፋቸዋለሁ አላቸው። እርሱማ እሷንማ ታጠፋልን ከሆነ ዋጋህን ስንካ ብለው 30
مزمز ورق الناس راسابر سبعة فرس أربابك سبعة فييل سلسا جدر سوس متوال واسات عدر قوستوت متقولم بيت مزاق بتون كفتو أجاب عالو بلو ملس بلو بيايو برو ورقو زغو أفر بلتو تافر دوك إتونو الواساتوم بل بلتو تاقنيو رسوم يياك من نايهان نالج سات قدمو قدمت چين بلو جولاي صافه كزيام دكيك اسرائيل انترتو اندوان دنيا سايات چوزن دجمره رسوم انيام مالال نهم مني انتن هنجي قزيابي هيرنم نني عزوال لو نابي لو يمتال هيد بلو يهيد عالال كننجي وين السرسوان تاتفال وين سجن زباتشن النقر اندي تادر غوال لبلو بياسش النقود رسوم كو يو يرسوان نقر آهون بمن فاك الليلت عسا ياتشو اللبلو يلقون اسكسو وطاتشو غوز غوز مرتاتشو سوسمتو سواسو سددو لنجالاتشو نرسوم سدد اللت ارسوم كاللزياء كتسدد توانز وردو عندون عردو سووتو سوسمتو سواغان انتن سبسبو عوت توت ايكا يهس انديت نوبيلو يياك امنا يهان نالج ينن يهال جنزبات افاتش بين عونس يجنزبين نگر انديت تادر قلن يالاتشو اردون ينجالاتشو አጋንንት የማይሰሩትን እንሰራለን የማያደርጉትን እናደርጋለን ማለታቸው ልማዳቸው ነውና ይህንንማ ምን ይቸግረናል ሰማይን አውርዱ ብንለው እናወርዳለን ምድርን ጠቅልሉ ብንል እንጠቀልላለን ይህንንማ ምን ይቸግረናል እሺ እንረዳሃለን አሉ متقولم بمن فك الليلي تردون يالاتشو اغاننت جل ما دستاتشو نونا الشبلو متقولت اغاننت فيت فيتو متقولم بمكاك الايهود بوهالا ونو نغاري تيتمتا انبيل تايتنفا اقزيتنا ماريام دنقل اللمكدل لبيت مكدس هلت من صافصا بيكاراتشو علم كتفتر جمرو اسكزي چدرس يالتدرق يالتنقر مبرك نقود قادردو أغان انتنم متقلنم معيهودنم قد كتوا تفاتشو مبيتاتشن اقزيتنا ماريام بماغستو تا ايتا متقلوهي اني ناتفالو بله متح انت انجدي هونك كانت مكاكل مكرامات ياوتان ياملاكي كوري مسجن بلا فتاريو اقزيابي هيرنا مسجنج كزين بحالا برنو لذكر نگر يسوستك ان منگد يهدو شش جمر اما بيتاتشن اقزتنا ماريام يجي تاهبو سمو بتدق مبت مريت تكف تاوات اچو كزين بحالا اما بيتاتشن اقزتنا ماريام اجيك تافرج تفراتشم يمين ناقرات سوم تفا لابا هرياكوس لكدوس افريم لكدوس ياريد لابا يورجيز زغاسچا يتغلصج مبيتاچن انيانم ببركت برديت تغوبنين كليجوا كوداجوا كمدان يالم زند تامالدن لزلالم امين አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስት ትምጣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ አሸናፊ የሉል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ
يماس أن فري تبارك نومس أقاني تملاش قدسته يدستي بلش نولك زيابير كانش غارنونا كتود دولجش كجي تاتشن كمراني تاتشن في يسوس كريستوس زن دي كرتان نامرتو لمن يلن حسيا تاتشن نمياس تثريلن زن نزل عالمو آمين. የተከበራችሁ እሉል እግዚአብሔር ቤተሰቦች ከዚህ በመቀጠል በጥቅምት 3 ቀን የሚነበበውን ስንክሳር እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ጥቅምት 3 በዚች ቀን ለአባቶቻችን ሊቃነ ጳጳሳት 51ኛ የሆነው የእስክንድርያ ሀገር ሊቀ ጳጳስ ቅዱስ አባ ስምዖን አረፈ። ይህም አባት ከእስክንድርያ ከተላላቆች ተወላጆች የሆነ ወላጆቹም ሃይማኖታቸው የቀና ነው። እርሱም ከታናሽነቱ ጀምሮ የሃይማኖትን ወተጠጥቶ አደገ። ስለዚህም የቤተ ክርስቲያንን ትምህርት ተማረ። የመንኩስና ልብስም ሊለብስ በልቡ አስቦ ወደ አስቄጥስ ገዳም በመሄድ ከሁሉም ከርሱ አስቀድሞ ሊቀ ጳጳሳት በሆነ በአባ ያዕቆብ ገዳም መነኮሰ። በየጊዜው በሚጨምረው ተጋድሎም ስጋውን እያደከመ አብዝቶ በመጋደል በእርሱ ዘንድ ኖረ። ዳግማዊ አባ ማርቆስም ሊቀ ጵጵስናን በተሾመ ጊዜ ይህ አባ ስምዖን ስለተጋድሎና ስለአገልግሎቱ ከአባ ያዕቆብ ዘንድ ወሰደው። ያገለገለም ከርሱ ጋር ኖረ። አባ ማርቆስም ባረፈ ጊዜ አባ ያዕቆብ ተሾመ። ያን ጊዜ ያገለገለው ከአባ ያዕቆብ ጋር ኖረ። ከዚህም በኋላ አባ ያዕቆብ ባረፈ ጊዜ ብዙዎች ካህናትና ኤጲስቆጶሳት የሀገሩ ታላላቆቹም ሁሉ ይህንን አባት አባ ስምዖንን መረጡት። ትሩፋቱና ያማረ ስራው በለዚህ በሁለቱ ሊቃነ ጳጳሳት ዘንድ በነበረበት ጊዜ ስለተመለከቱ አምላካዊ ፍቅር አነሳስቷቸዋልና ወንጌላዊው ማርቆስ መንበር ላይ ይዘው ሊቀ ጵጵስናን ሾሙት። ከዚህም በኋላ በሹመቱ ጸንቶ መልካም ጉዞን ተጓዘ። እግዚአብሔርንም ማገለገለው የሃይማኖትንም ህግ በማስጠበቅ የክርስቶስን መንጋዎች ሁሉ ጠበቃቸው። በሹመቱ ወራትም በቤተ ክርስቲያን በጸጥታና በሰላም ኖረች። ከዚያም በኋላ አግሮቹን በጽኑ ደዌ ታመመ። ፈጣሪ እግዚአብሔርንም ከደዌ ያሳረፈው ዘንድ ለመነው። ክብሪ ግባውና ጌታችንም ልመናውን ተቀብሎ በሰላም በፍቅር አንድነት አሳረፈው። የሹመቱም ወራት 5 ወር ከ15 ቀን ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱም ከኛ ጋር ትኑር ለዘላለም አሜን። በዚችም ቀን የሐዲስ ጊዮርጊስ የምስክርነቱ መታሰቢያ ሆነ። ዳግመኛም የኒህዋ የወገን የነገዱ የመቃርስና የታውፊላ የአውመራ የአርማንያው ሊቀ ጳጳሳት ጎርጎሪዎስ መታሰቢያ ነው። ዳግመኛም ለታላቁ ቴዎዶሲዮስ ልጅ ለሆነው ለንጉሥ አቃርስ የወለዳት የቅድስት ታወድራ መታሰቢያዋ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል ዛሬም ዘወትርም ለዘላለም አሜን።